ያትፍረዱ ብላለች እንዲሁም ደግሞ ቶፊቅ አለ ቶፊቅም እንግዲህ እጅግ በጣም በሚያሳዝን መልኩ ሶፊያን ከኤርፖርት ላይ ሊመልሳት ፈልጎ ነበር ነገር ግን ሶፊያ ጨከናፊ ፊቷና ዙራ ጥላው ይሄዳለች ማለት ነው ከአንተ መለየት መቶ ፐርሰንት እፈልጋለሁ ብላለች እንዲሁም ደግሞ ማሪና ስለ ስላለው ስላለ እውነታ ተናግራለች ማለት ነው ይህንና የመሳሰሉትን የምነግራችሁናል በተለይ የስጦታው ባለቤት እንዴት እንደሚያሳዝን የተናገረችው ነገር አብራችሁን ቆዩ ቤተሰብ ሰላማችሁ በክርስቶስ ይብዛልኝ ይህንን ቪዲዮ እና ድምፅ የምትመለከቱ ሁላችሁ በያላችሁበት ሰላማችሁ ይብዛ ለዚ ቻናል አዲስ ከሆናችሁ እንኳን እንደናመጣችሁ ቤተሰብ ያልሆናችሁ ደግሞ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ የምትወዱት ከሆነ ደግሞ ቪዲዮ ላይክ እያደረጋችሁ እንዲሁም ደግሞ ለሌሎች ሼር ለማድረግ ሞክሩ ሀሳብ አስተየት ካላችሁ ደግሞ ኮሜንት ላይ መስጠታችሁንም እንዳትረሱ ዛሬ የስጦታው ባለቤት እንግዲህ ስደተኛዋ እህታችን ናት ያለውን እውነታ እሱ ሲናገር በባለፈው ሶሻል ሚዲያ ላይ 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 ገብቶ ሲናገር አይተን ሁላችንም አዝነን ነበር እንዴት እንደዚ ታደርጋለች የሚል ሀሳብ ነበር እውነት ለመናገር ግን እኔ የሆነ ጥርጣሬ ነበር ማለት እንዴት ወንድ አይደል እንዴ ያንን ያክል ሲኖርበት የነበረበት ቤት ትናንትና መታውጣ ስትለው እንዴት ስነሱ ችላ ልትመታው የምትችለው አንድ ወንድ ብዬ በጣም ብዙ ነገር ሳስብ ነበረ ሆኖም ግን እንግዲህ ያለው ነገር አንዳንድ ጊዜ የተማረ ምሁር ሰው ነው የምንለው የተማረውን ነገር ተግባር ላይ ስናየው ነው ካልተማረ ሰው ተሽሎ ሲገኝ ነው እንጂ ግዴታ እንግሊዝኛ ስለተናገረ ከአባ ስለለበሰ ብቻ ተምሯል ማለት ለእኔ ትርጉም ያለው አይመስለኝም እና እህታችን እንግዲህ ኢትዮጵያ ከገባች ስምንት ወሮ ነው የተዋወቁት በቲክቶክ ነው ከስምንት ወር በኋላ የተጋቡት ከተጋቡ አብረው ተጋብተው ከኖሩ ስድስት ወራቸው ነው ከውጭ እንደመጣሽም ቀጥ ብላ ሆቴል አረፈች ሆቴል ላይ አብረው ነበሩ ከዛም በኋላ ከመጣች በስንተኛው ቀን ነው ለቤተሰብ ራሱ ያስተዋወቀችው እሱም ብዬን የመጣሁትኝ አንድና አንድ እሱም ብዬን የመጣሁት ብላለች እንግዲህ አስቦት ይችለች ቲክቶኳን ራሱ ሙሉ ለሙሉ ምንም አይነት ሶሻል ሚዲያ እንድትጠቀም አላደረጋትም ሲቀጥል ደግሞ ቤት ውስጥ ካሜራ ገጥሞ ነው የሚቆጣጠራት በእግዚአብሔር አስቦ ስደት ላይ እንኳን ያላገኘነውን መከራ ነው ኢትዮጵያ ላይ አንዳንድ ጊዜ የምንፈተነው ማለት ነው ይች ልጅ ቤት ሲወጣ ቤት ቆልፎ ነው የሚወጣው ሱቅ መውጣት አትችልም ብቻዋን ምንም አይነት ነገር ወደ ውጭ መውጣት መግባት አትችልም ቤት ውስጥ ተዘግቶባት ነው የምትኖረው እና ስራ እንትን እንድትል ኪሮሽ እንድሰራ ኪሮሽ ራሱ ቤት ውስጥ ነው እገዛልኝ አለች እንግዲህ የቱን ያክል ጫና ና የቱን ያክል ችግር እንዳለበት በዚህ ድክመቱን ራሱ ልናውቅ ይገባል ልጅቷ እኔ ማለት ለመፍረድ ይከብደኛል ግን ደግሞ ያለው እውነታ ከምትናገረው ነገር በጣም ብዙ እውነታዎች የሆኑ ነገሮች የሚታዩ ነገር አሉት እሱ ስለ አልቅሱ ሶሻል ሚዲያ ላይ ስለተናገረ አብዛኞቻቸው ኢቨን አንደኛዋ ከሳኡዲ ደውላ በአንድ ወር ደሞዜ አስደፋሻለሁ አለች እንግዲህ አስቡት ከዛም በማሻገር ደግሞ በቴሌግራም በተለያዩ ሶሻል ሚዲያዎች ላይ እኔን የሚያውቁኝ በውስጥም በውጭም ያሉ እያስፈራሩኝ ይገኛሉ በጣም ሳይኮሎጂ ጉዳት እየደረሰብኝ ነው ያለው ስለዚህ እኔ ስጦታውን የበደልኩት ነገር ካለ ይሄ ነው ብሎ ይናገር ትግስት የናደረገችን ብሎ ካለ ይናገር ቤት ውስጥ ካሜራ ራሱ መሆኑን አልነገረኝም ነበር አለች እንግዲህ ውጭ ኖሮች ግን ካሜራው እንዴት አልጠረጠርሽም መብራት ሲጠፋ ሲመጣ ጠፍቶ ነበር መብራት ይለኛል እሱ ሲመጣ ይበራል ለካ ካሜራ ነው እና እኔ ማን እንደወጣ ማን እንደገባ የሚያይበት ነው አንድ ጊዜ ጠፍቶ አንድም ከቤት ወተሻል ወይም ደግሞ ሌላ ሰው መጥቷል ብሎ በዚህ ትጣልተናል እንደገና ልብስ እንኳን ለመቀየር በጣም ያስቸግረኛል ያለው ነገር በጣም እንፈራለሁ አለች ለምን ራቁት ቪዲዮ በኋላ ላይ ስለሚፖስቱ ችግር ነው አንዳንድ ጊዜ ወደዛ እና ለምን ታዘሯዋለሽ ጋለኝ ይቆጣኛል ቤት ውስጥ ሰው አይመጣም ከሰው ጋር መግባባት አይቻልም ጎሮ ማንም ሰው አያቀኝም ነገር ግን ያለውን ችግር አካራቢዎቻችን ያውቃሉ በተደጋጋሚ በጣም ብዙ ጊዜ እንጣላለን መልሶ ግን ያው ነው ይህን አታድርግ ተው ይባላል ነገር ግን መልሶ ያው ምንም የተሻሻለ ነገር የለም እኔ ችግሬን ማቀው እኔ ነኝ እሱ እንዲደሰት ብዙ ነገር አደርጋለውኝ ልብስ አጣጥቤ ምን ብዬ ወይም ደግሞ አንዳንድ ጊዜ እሱ ሲመጣ ሁሉን ነገር አዘጋጅቼ ወይ እስኪቆይ ወይ ወጥላሙቅ ወይ የሆነ ነገር ብዬ ካልኩ ይናደዳል ያለውን ነገር ደፋፍቶት ነው የሚወጣው ይህ እንግዲህ በጣም ትልቅ ችግር ነው አንደኛ ነገር ይሄ ብቻውን የኖረ ሰው ከሰው ጋር ለመኖር በጣም በጣም ከባድ ነው ሲቀጥል ደግሞ ብቻውን ስትኖሩን ብቻም ሳይሆን አንዳንድ ጊዜ የተፈጥሮ ድክመት ብቻውን ሲኖር ብዙ መከራ ያለበት ሰው እኮ ጠንካራ ሰውና ትሁት ይሆናል ምክንያቱም ሰው አቶ የኖረ ሰው ሰው ሲያገኝ በተለይ የአጋሩን ሲያገኝ እንደዚ አይነት ባህሪዎች ሊለዩ መሆን አለባል መኖር ሊገባቸው አይገባም እንደዚ አይነት ባህሪዎች ማለት ነው እና ስለዚህ ልጅቷ በጣም ነው የምታሳዝነው እያለቀሰች ነው ያለችው እኔ ሰዋለኝ ከአከራዎች ጋር መምጣት እፈልጋለሁ እሱም ደግሞ እንደዛ አደረገችን ብሎ እሚል ከሆነ ብላለች እንዲሁም ደግሞ ማለት ነው ከራየንበት ጎን አብራን ያለች ከጎን ማለት ነው ዶክተር አለች ሁሉ ጊዜ ትፈራለች እች ልጅ ገላታለ ያለች እንደሁም አብዛኛውን ጊዜ እቤት አታድም ብላለች እና እንደዚህ አይነት ደካማ ያለው ጎን ስለሆነ ቤተሰቦችም ለሱ ነው የሚያስቡትኝ ከኔ ይልቅ ለሱ ነው እንደዛ አርግለት ይስተካከላል ብቻውን ስለሆነ ነው ብለው ይሉኛል እኔ ግን ተጎዳው ብላለች ብር እንኳን ሲወጣ አይሰጠኝም ወንድሜ ነው ብዙ ጊዜ ማስቸገረው ሲቸገር ታመሜ መቶኝ ራሱ ጥርሴን የታከምኩት ወንድሜ ላክልኝ ብልዬ ነው ብላለች እና ይህን ያክል ችግር እያለበት እንግዲህ እሷን በደለኛ አድርጎ ተናግሮ ወጥቷል ማለት ነው ሁላችንም ደግሞ የአንድን ጎንን ብቻ አይተን መፍረድ ሳይሆን አመዛዝነን መናገር የተሻለ ነው ብዬ አስባለሁ ስጀመርን በነሱ መካከልም ለመግባትም አስቸጋሪ ነው ማለት ነው እና ብቻ ግን በጣም ነው ያሳዘነች ለማለት ወድጄ ነው ወደ ቀጣይ ደግሞ ወደ ቶፊቅ ጋር ስመጣላችሁ የቶፊቅ ነገር ደግሞ ማለት ነው ቶፊቅ እንግዲህ እንደሚታወቀው የቶፊቅና እና የሶፊያ ህይወት እኔም ፊልም እየመሰለኝ ድራማም እየመሰለ ነበረ ማሪና እንደተናገረችው ና እንግዲህ ታቱ የውሸት ነው አልተነቀስኩኝም ብሎ ተናግሯል ይህንንም ደግሞ ከኤርፖርት መልሷት በባለፈው ወለት ደስተኛ ሆነው እያየናቸው ነበረ አሁን ደግሞ እንግዲህ ሶፊያ ያው ጠንቅቃ ሄዳለች ማለት ነው እና ላይ ለመናት የእውነት ለመናገር በጣም ነው የለመናት ይቅናሽ በቃ ከዚህ በኋላ አብረንስ ከነበረን እስካሁን ደስ አብረን ስለነበረን ጊዜ ከለባ አመሰግናለሁ ግን የጻጸትሻል ብሏታል ና ይሄ ልጅ የሆነ ነገር ቢሆን እውነት አይጻጸትሽም ወይ በጣም ለመነሽ ሰውም ማለሽ ተለመንሽ እና በጣም ስታበ* ከባድ ነው ይህ ሰው አንዴ እንኳን እንዲ ስለምንሽ መለስ ብለሽ ቢያንስ የተወሰነ ጊዜ ደግሞ ብታዩ ጥሩ ነበር እኛም ከዛ በኋላ ተመልካች ማንም ሰው ቢሆን አይፈርድብሽም ማለት ነው ጠንቅቀሽ እንትን ብትለይ ግን አሁን ላይ ለመነሽ ልጁ ሲጀመር ራሱን ራሱ እየጣለ ነው እየተባለ ነው እና ይገባዋል ላሁ ስህተቱ ነው ስህተት ሰርቷል በጣም ተነግሮታል ግን ያንን ስህተቱን አውቆ ደግሞ ይቅርታ ከጠየቀሽ ከዚህ በላይ ምንም የለም ይቅርታ በላይ ምን አለ ምንም የለም ወገን ና እንደዚህ ጨክነሽ ረግጠሹ መሄድሽ በጣም ከባድ ነው በሄድሽበት ሲቀናሸዋለሁ የሚለው ጥያቄ ነው በመቀጠል ደግሞ ማሪናም እንደዚሁ ምላሽ ሰታለች ኔቱፊቅ ነገር ያሳዝነኛል እና እባክሽ ሶፊያ እባክሽ ብላለች እባክሽን ለአንድና ለመጨረሻ ታረቂው እኔ ብችል ኖሮ እንደው በእውነት ምናልባት ወይ እናንተ አዲስ አበባ ሆነ እኔ አዲስ አበባ እናንተ ባህር ዳር ብትሆኑ እንደው ነበር መምጣት ችል ነበረ አሁን ላይ ምንም ማድረግ አልችልም ሲቀጥል ደግሞ የልጅ ናት ናት እና በጣም ከፍቷታል በአሁን ሰዓት ቶፌቅ በጣም ነው እያሳዘነኝ ያለው ራሱን እየጣለ ነው እንደ ድሮ አይደለም በቃ በጣም ሰው ቀና ብሎ እንኳን አያ የምያለች ነው እውነት ቶፊቅ ለምን እውነት እያየ ነው ስለሆነ በጣም እንትን ብሏል እና በተሻለሽ መጠን ሶፊያ ራሽን ወደኋላ ዞር ብለሽ ብትመለሽ ሄደሽም ከሆነ ተመለሽ ካሌሽም ደግሞ እባክሽን አቴት እያለቻት ነው ማሪና እየተማጸነቻት ነው እና በመቀጠል ደግሞ ስለ ታቱ ማለት ነው የምታቀው ታሪክ የለም እሷቱ ማሪና የምታቀው ታሪክ የለም የውሸት መሆኑንም አልሰማችም ማለት ነው ምታቀው ታሪክ የለም ያልኳቸው አንድ ቪዲዮ ተመልከቷት እዚ ጋር ለሶፊ አክስት ቶፊቅ እጁን እያሳያት ነበረ በባለፈው በእሷ ጋር ሄዶ እና ይሄ ነገር ስታይ እንዴ ውይ ውይ ምናምን አቤት አቤት ስትል ነበረ ስለዚህ ይሄ ነገር የውሸት ነው እንዴ የውሸት ነው ወይ ብላ እየጠረጠረች ነው እና ሶፊያ እንግዲህ ተበማን ማሪና ተመልተር ለነገሩ የአንቺ ምንም ያው እንደ ሰው አስበሻ ግን ራሱ ህይወቱን በጠበጠ ህይወቱን አበላሽ ራሱን ጎዳ ላልተፈለገ ነገር ተዳረገ ግን ያው ሶፊ ማሪና የእኔ ውድት እናት እየሱ የውሸት መሆኑን ተናግሯል አስጠፍቶት ይሁን እንዴት አልተነቀሰም ይሁን አላቅም ግን እዛ ጋር ኤርፖርት ላይ ሆኑ ሲነግራት የነበረው ነገር በላ ብሏታል በ በላ እያለ ሲለመናት ነበር አልተነቀስኩም የውሸት ነው ብሏታል እንደዛ ከለመንሽ እንደዛ ከተማጸንሽ እንዴት ነው እንደዛ ጨክነሽ የምትጂው እና ብቻ በጣም ይከብዳልና ለአይምሮ ከባድ ነው እውነት ይሄ በጣም ከባድ ነገር ነው ለማንኛውም ግን ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበረ እንግዲህ በተለይ የስጦታው ባለቤት ጉዳይ የሁላችን አሳስቦን ሁላችንም ጥያቄ ውስጥ ገብተን ነበረ ጥያቄዎችን የተመለሰ ይመስለኛል አትፍረዱ ልጅቷ እየደወላችዋ ታስፈራሯት ምን ስለሆናችሁ ነው የምታስፈራሯት እንዴ እንዲሁንስ ማስፈራራት ሶፊያ ነው ይሄ ልጅ አንድ ነገር ቢሆን ሶፊያ ከእኛ እኛ ካንችል ራስ አንወርድም እንዲሁም ደግሞ ጆኒን ሳናመሰግነው በጣም ነው የምናመሰግነው ጆኒ ሶፊያ ማሪናም ብላለች እውነት ከስሩ ጆኒ እና ጆሲ በጣም ትለያላችሁ ለማንኛውም እንግዲህ ቶፊክ ፈጣሪ የሆነ ሁላችሁም ፈጣሪ ሁናችሁ እኛም ከእንደዚ አይነት ከተመታ ፍቅር መጋኛ ካደረቀው ፍቅር ይሰውረን